Hi guys, እንዴት ናችሁ? ዛሬ ደግሞ አዲስ ቪዲዮ ይዤላችሁ ቀርብ ያለሁኝ። የዛሬ ቪዲዮ ደግሞ የሚሆነው ስለ ጸጉር ትሪትመንት ቤታችን ውስጥ የምንሰራቸውን የጸጉር ትሪትመንቶች ነው። ለዛሬ የጸጉር ትሪትመንት እና ለቆዳ ትሪትመንት የምንጠቀመው የማር የሙዝ እና የጉሎ ዘይት ውህድ ይሆናል። ማር ሙዝ የጉሎ ዘይት የተለያዩ ጥቅሞች አላቸው ለጸጉር። ቤታችሁ የበሰለ ሙዝ ካለ ያንን መጠቀም ትችላላችሁ። እኔ ዛሬ የምጠቀመው 2 ሙዝ 2 ማንኪያ ማር እንዲሁም 2 ማንኪያ የጉሎ ዘይት ነው። ይሄንንም የምጠቀመው ከመታጠቤ በፊት ጸጉሬን ትሪት ለማድረግ ይሆናል ማለት ነው። እነዚህ ሁሉ ሶስቱም ንጥረ ነገሮች የተለያየ ጥቅም አላቸው። ብሌንደር ካላችሁ ሶስቱንም ውህድ ትንሽዬ ውሃ በማድረግ በመፍጫ ፈጭታችሁ መጠቀም ትችላላችሁ። መፍጫ ከሌላችሁ ደግሞ ሙዙን በሹካ ጨፍልቃችሁ አንድ ላይ አደባልቃችሁ በእጃችሁ መጠቀም ትችላላችሁ። የነዚህ ውህዶች ጥቅም ምንድነው መሰላችሁ? ማር ጸጉርን በደንብ ሞይስቸራይዝ ያደርጋል። ባናና ወይንም ደግሞ ሙዝ ደግሞ የጸጉርን ጤንነት ይጠብቃል። ጸጉርን ስትሮንግ እንዲሆንና በደንብ ጠንካራ እንዲሆን የሚሰባበር የሚሳሳ ከሆነ እንዲሁም ከፍተኛ ሻይን ወይንም እንዲያንጸባርቅ ጸጉራችንን ይረዳል። የጉሎ ዘይት ደግሞ ለቆዳችን ጤንነት ከፍተኛ ሚና ይጫወታል ማለት ነው። እነዚህን ውህዶች አንድ ላይ አድርገን ጸጉራችን ከደረቀ ጸጉራችን የሚበጣጠስ ከሆነ ያንን ወይንም እየተተኮሰ እንዳያችሁ ጸጉሬ ተተኩሷል በደንብ ሪቫይቭ እንዲያደርግና ወደ ቦታው እንዲመለስ ከፈለኩኝ እንደነዚህ አይነት ትሪትመንቶችን በመጠቀም ጸጉሬን እንከባከባለሁኝ። ከቆዳችሁ በመጀመር ይሄንን ውህድ ቆዳችሁ ላይ በደንብ ካደረጋችሁ በኋላ የተረፈውን ደግሞ ወደ ጸጉራችሁ አድርጋችሁ ማሳጅ አድርጋችሁ በደንብ አበጥራችሁ አላቃችሁ ጸጉራችሁ ሁሉ እንዲደርሰው ካደረጋችሁ በኋላ ለ15 እስከ 20 ደቂቃ ትተውታላችሁ። ላስቲክ ማድረግ ትችላላችሁ ከፈለጋችሁ። እኔ አላደረኩበትም። ግን ይሄ ትሪትመንት ሁሉም ጸጉሬን እንዲያገኘው ስለፈለኩኝ ከፍዬ በደንብ አድርጌ በማበጠሪያ ከጸጉሬ ጋር አዋህጃለሁኝ። ማበጠር የሚጠቅም ሁሉም የጸጉራችን ዘለላ የምንጠቀመውን ትሪትመንት በደንብ አድርጎ እንዲያገኝ ይረዳዋል። ስለዚህ ምንም አይነት ጸጉር ትሪትመንት ሳያገኝ አይቀርም ማለት ነውና ጸጉራችሁን ስትታጠቡና ኮንዲሽነር ስታደርጉም እንዲሁ ጸጉራችሁን እየከፈላችሁ በኮንዲሽነር ማላቀቅ አለባችሁ። ያ የኮንዲሽነር ጥቅሙ ሁሉንም የጸጉር ዘለላ እንዲያገኝ ማለት ነው። የሙዝ ደግሞ ሌላኛው ጥቅሙ ለጸጉራችን ቆዳ የሚደርቅና እንዲሁም የሚፈረፈር ወይንም እንደ ፎሮፎር አይነት ነገር የሚያስቸግረው ከሆነ ያንን ነገር የማጽዳትና ያንን ነገር የማዳን ፕሮፐርቲ አለው። ያው መድኃኒትም ባይሆን ለማስታገሻ የሚሆን አይነት ንጥረ ነገሮች ውስጡ ስላሉ ቆዳችሁ የሚደርቅና የሚፈረፈር እንዲሁም እንደ ፎሮፎር አይነት ችግር ካለባችሁ ይሄንን ትሪትመንት በጣም እንደምትወዱት ተስፋ አደርጋለሁ። እንደሚረዳችሁም ተስፋ አደርጋለሁ። ጸጉሬን ትሪትመንቱን ካደረኩ በኋላ በዛውን ፊቴንም ትሪት ለማድረግ በስቲም መጀመሪያ ፊቴን የቆዳዬን ቀዳዳዎች እንዳለ ከፍታለሁኝ። የስቲም ጥቅሙ ምንድነው? የቆዳችንን ቀዳዳ ከፍቶ ውስጡ ያለው ቆሻሻዎች እንዲወጣ ይረዳል። ቆዳችን እንዲተነፍስ ይረዳል። ከዛም በመቀጠል ደግሞ የምንጠቀምበት የፌስ ማስኮች ላይ ስናደርግ ቆዳችን በደንብ አብዞርብ ወይንም ወደ ውስጥ ይዞት እንዲገባ ይረዳል ማለት ነው። የፊት ስቲመር ከሌላችሁ ቤታችሁ ሙቅ ውሃ በጎድጓዳ ሳህን አድርጋችሁ በፎጣ ተሸፍናችሁ መጠቀም ትችላላችሁ። ስቲመር ካላችሁ ደግሞ ቀለል ይላል ማለት ነው። ለዛሬ ፌስ ማስክ ወይንም ለፊት ማስክ የምጠቀመው የሃንስም ስኪን የእርድና የማር የፊት ማስክ ሲሆን ይሄንን ማስክ ቤታችሁ መስራት ትችላላችሁ። ለመግዛት ለማታገኙ ሰዎች
ምክንያቱም አቬለብል አይደለም ሁሉም ቦታ ለጊዜው ዩኤስ ካናዳ እና ኢትዮጵያ የተወሰኑ ሱቆች ውስጥ አለን ሌላ ሀገር ላላችሁ ሰዎች ሽፕ እስከናደርግ ድረስ ግን ቤታችሁ መስራት ትችላላችሁ አንድ ማንኪያ ማርና ሩብ ማንኪያ የእርድ ንጹህ የእርድ ዱቄት አንድ ላይ ቀላቅላችሁ ፊታችሁን ተቀብታችሁ ንጹህ ፊት ላይ ተቀብታችሁ ከ15 እስከ 20 ደቂቃ ቆይታችሁ መታጠብ ትችላላችሁ ይሄ ፌስ ማስክ የሚረዳው ፊትን ሞይስቸራይዝ ለማድረግ እንዲሁም ከለር የተለያየ ከለር ያለውን ኢቨን አውት ለማድረግ እና ቆንጆ ግሎ ለፊታችሁ ቆዳ ይሰጣል ማለት ነው አንገታችሁን እንዳትረሱ ምክንያቱም አንገታችንም የፊታችን አካል ስለሆነ ማለት ነው ስለዚህ ሁለቱንም ፌስ ማስክ እና የፀጉር ማስኬን አድርጌ 20 ደቂቃ ከቆየው በኋላ ፀጉሬን በዚህ ቢኮዲን ጠቅልየው አድሬ በማግስቱ ቆንጆ ፍሪዝ ሆኗል ቆዳዬንም እንደምታዩት ጥሩ ነው በጣም ሞደው የፊት ማስክ እና ለጊዜው ደግሞ በጣም የምወደው ቤት ውስጥ የሚሰራ የፀጉር ማስክ ነው ይሄ ሆፕፉሊ እናንተም አይታችሁ ትወዱታላችሁ ይሄንን ፀጉሬን እንዴት መስራት እንደምችል የምትፈልጉ ከሆነ ሌላ ቪዲዮ ዩቲዩብ ላይ አለ ከዚህ በታች ሊንኩን እለጥፍላችኋለሁ ሞክራችሁ ከወደዳችሁት ፕሊዝ ሼር አድርጉ ታግ አድርጉ ይሄንን ፔጅ ላይክ አድርጉ ሰብስክራይብ ማድረግ እንዳትረሱ እንዲሁም ኢንስታግራም ላይ ፎሎ አድርጉኝ መልጃ ስሜ እወዳችኋለሁ ራሳችሁን ጠብቁ ራሳችሁን ተንከባከቡ በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው